የኢፌድሪ ህገ መንግስት የጸደቀለት ነው አሉ። ሻለቃ አድማሴ የተባሉ ግለሰብ ጥቁር ከረባት አስረዋሉ አሉ። ይህ ለኢትዮጵያ የተረገመ ቀን ነው ሲሉም ተደምጧል። እንዲሁም ደግሞ ዶክተር አብዱል ነጅድ ፈሰይን የተባሉ ግለሰብ ነፍሳቸውን ይማርና ነጭ ለብሰው በደስታ ሲፈነጥዙ ዋሉ አሉ። ከምሁራኖቹም ጎራ ብንመለከት ፕሮፌሰር መስፍን ወልደ ማርያም የተጻፈበትን ወረቀት ያህል እንኳን ዋጋ የማያወጣ ህግ አራዊት አሉት አሉ። በርካቶች በየጎራው ተከፋፍለው የፌደራል ህገ መንግስት ከፍ ዝቅ ሲያደርጉት ይስማሉ። እርግጥ ነው ህገ መንግስቱ 1/3ኛውን የሚያክለው ክፍል ወይም ስለ ሰብአዊ መብትና ስለ ዲሞክራሲ ነው የሚያወጋው አላነበባችሁት ምን ብሎ የሚጠይቁም አሉ። በዚህኛው በኩል ደግሞ ዓለም አቀፋዊነትን የደመሰሰ ለዓለም አቀፍ ለዓለም ይዋደቁ ድምጻቸውን ያሰሙ የነበረ ለአፓርታይድ ይጮሁ የነበረ ለቬትናም ይጮሁ የነበሩ ወጣቶች ዛሬ በጎጥ ውስጥ እንዲቀሩ ያደረገ ህገ መንግስትም ይሉታል። ሌሎች ደግሞ ቤሔረሰቦች በቋንቋቸው እንዲዳኙ ባህላቸውን እንዲያሳድጉ ቋንቋቸውም በቋንቋቸው እንዲኮሩ ያደረገ ድንቅ የመግባቢያ ሰነድም ነው ብሎ ያደንቁታል። አንዳንዶች በተለይ ከሰሞኑ ደግሞ ከለውጡ በኋላ ማለት ይቻላል ህገ መንግስት ይከበር፣ ህገ መንግስቱን መንካት ያይናችንን ብለን እንደ መንካት ይቆጠራል፣ ሌሎች ደግሞ ይህ የጥላቻ ህገ መንግስት ነው ይቀየርልን ውኡታው በየቦታው በስቶ ተሰምቷል። እኛ ደግሞ እንላለን መች ነው የአጼ ኃይለ ሥላሴ ህገ መንግስት የኢሃዲክ ህገ መንግስት? አሁንስ ህገ መንግስቱ ጣፈንታው ምንድነው? የብልጽግና እንለው ይሆን? መች ነው የኢትዮጵያ ህገ መንግስት የሚኖረን? ጤና ይስጥልኝ። የእንነጋገር ፕሮግራማችን ተጀምሯል። የዛሬው የእንነጋገር ፕሮግራማችን መቼም ከመግቢያ እንዳወቃሁት ስለ ፌዴራል ህገ መንግስት በተለይም ከፍትሃ ነገስት እስከዚህኛው ህገ መንግስት ድረስ ያሉትን በወፍ በረር እያየን ያሁኑ ህገ መንግስት ላይ ደግሞ እየተነጋገርን የምንቆይ ነው የሚሆነው። እስከ ፍጻሜው አብራችሁን ትሆኑ ዘንድ ማክብሮት ጋብዛለሁ። እንግዶቼ ጥሪያችንን አክብራችሁ ዋልታ ስቱዲዮ ስለተገኛችሁ ከልብ አድርጌ በእንነጋገር ፕሮግራም ተመልካቾች ስም አመሰግናለሁኝ። እንግዶቼ ለማስተዋወቅ ያህል ባጭሩ ዶክተር አባድር ኢብራሂም የህግ ምሁርና የሰብአዊ መብት ተሟጋች ናቸው። እንዲሁም አቶ ቁምላቸው ዳኜ ጠበቃና የህግ አማካሪ ናቸው። ሁለታችሁም እንኳን ደህና መጣችሁ ለማለት ወዳለሁ። እንኳን ደህና ቆያችሁ። እንደ መንደርደሪያ እንዳነሳሁት እንድንጀምር ይወደድኩት እንግዲህ ከዚህ በፊት እንደሚታወቀው በአለም ላይ የተለያዩ ህግጋቶች ነበሩ። እንግዲህ ፍትሃ ነገስት በጣም ዘለቅ ብሎ ይነሳል። እኛም ሀገር ተተርጉሞ ከመጣ በኋላ ከአረብኛው እንግዲህ ከግብጽ ነው ተተርጉሞ ወደኛም ሀገር የመጣው። እርግጥ ነው ከፍትሃ ነገስት በፊት የኦሪት ህግም ነበረ። ከኦሪት ህግ በፊትም በህገ ልቦና ወይም ከሃይማኖት ጋር ያያይዙታል በርካቶች። ከሱ ጀምሮ ህግጋት አሉ፣ በህግጋት እየተዳደረ ይቆያል። ግን እንደው ፍትሃ ነገስት ምን ነግሮናል? ምን አስተምሮናል? ለዛሬዎቹ ለዘመናዊቷ ኢትዮጵያ ከመጣች ወዲህ ወይም ደግሞ ልናሳልጥ ልናፋጥን ከዲሞክራሲ ከሰብአዊ መብት ጋር እያያያዘን ካወጣናቸው ህገ መንግስቶች ጋር ያለው ልዩነት ምን ነበር ብለን እንጀምራለን። ምናልባት ከፍትሃ ነገስት በላይ ለኢትዮጵያ ህገ መንግስት የሚቀርበው ክብረ ነገስት ይመስለኛል። በእርግጥ ፍትሃ ነገስት እንዳልሽው ከግብጽ የመጣ ነው፣ ከአረብኛው ተርጉሞ የመጣ ነው። ግን በመሰረቱ ፍትሃ ነገስት ሞር ወደ ተፈጥሯዊ መብት ወደምንለው ነገር እንደ ደግሞ በሰዎች ላይ ስለሚጣለው ግዴታ በደንብ የሚዘረዘር ነገር አለው። ሶ ሞር በስነ ህግ ፍልስፍና ስትወስጂው የኢትዮጵያ የህግ ፍልስፍና መሰረት ተደርጎ ሊታሰብ ይችላል። ግን በአንድ ወገን ደግሞ ሲታይ ፍትሃ ነገስት እንዳል ከግብጽ ነው የመጣው። ልክ ዘመናዊ ህጎቻችን ተነ ፈረንሳይ እና ተነ ስዊዘርላንድ እንደመጡት ማለት ነው። እና ኢትዮጵያዊ ነው ፍትሃ ነገስት የሚለው ራሱ ጥያቄ ሊነሳበት የሚችል ነገር ይመስለኛል። ግን ቅድም እንዳልኩት የመንግስቱን ቅቡልነት በወቅቱ የነበሩት ማለት ነው እንግዲህ ለዘመናት በኢትዮጵያ በፍጹማዊ የዘውድ አገዛዞች ስር ስትተዳደር ነው የቆየችውና ነገስታቱ በእንግሊዝኛ ልጅት መስጂድ የምንለውን ቅቡልነታቸውን የሚመሰረቱት በስዩመ እግዚአብሔር ነን በማለት ነው እና ከዳዊት እና ከሰለሞን ዘር ግንድ ሲወርድ ሲዋረድ የመጣንን ብለው እስከዛ ድረስ በመቁጠር ነው። በዛ መልክ ካየሽው
ክብረ ነገስት ሞር የመንግስቱን ልጅት መስይ በመቀበል በማድረግ ነገር ቀረብል ይችላል። በሁለተኛ ደረጃ ማለት ከፍታ ነገስት ፈራጆች አሉት። ፍታ ነገስቱን የሚተረጉሙ አሉት። የቤተ ክህነት ሊቃውንት ናቸው አብዛኛውና ነገስታቱ የፍታ ነገስቱን ትርጉም ይቀበላሉ። ሶ በዛ መልክ ከነሱ ራሳቸውን ለፍታ ነገስቱ ያስገዛሉ እንደማለት ነው። ስሙም እንደሚያሳየውና በዛ መልክ ደግሞ የታየ እንደሆነ ከህግ የበላይነት አንጻር ማየት ይችላል። ምንጩ ምንም ይሁን ምን ነገስታቱ ራሳቸውን የእግዚአብሔር ወኪል አድርገው ስለሚቆጥሩ እና እግዚአብሔር ደግሞ ህዝቡን እንዲያስተዳድሩ ሲወክላቸው የሚመሩበት ስርዓት አለ፣ ህግ አለ ብለው ስለሚያስቡ በዛው መጠን ለፍታ ነገስትም ያላቸው ከበሬታ ከፍ ያለ ነው። ሶ ከህግ የበላይነት አንጻር ሲታይ አይ ቲንክ ጥሩ እንት ፓራሌል ሚኖር ይመስለኛል። አሁን ከኛ ጋር ካለው ሶ ህገ መንግስት ጋርም ሲመጣ የህገ መንግስት መሰረታዊ ነገር እንግዲህ የሰዎችን ነጻነትና መብት ከመደንገግ ባሻገር የመንግስትን ስልጣን ወሰን መገደብ ነው። ስለዚህ ህገ መንግስት የሚጸናው መንግስታቱ ያከበሩት ጊዜ ነው። በዛ መልክ ነገስታቶቻችን ለፍታ ነገስት የነበራቸውን ክብርና ዘመናዊ መንግስት ስርዓቶቻችን ደግሞ ለህገ መንግስታቸው ያላቸውን ተገዥነት ማወዳደር የሚቻል ይመስለኛል። ምናልባት እንዲያውም ፍታ ነገስት ውስጥ ብዙም ባንገባ የሚሻል ይመስለኛል። ምክንያቱም ፍታ ነገስት ሞር ቤተክርስቲያን ውስጥ የተገደበ ምንድነው ህግጋት አይነት ነገር እንትን ነበረው። ለነገሩ እንደሱ እንዳንል በጊዜው የነበሩ ሮም እና ኢየሩሳሌም መካከለኛው ምስራቅ አሌክሳንድሪያ አውሮፓ እስያ ኦልሞስት ዓለም ላይ የሚታወቁት የዓለም ክፍሎች በሙሉ የተዳደሩበት የነበረ ህግ ነው። እንደው የህጉን አመጣጥ ለመንሳት እንጂ በርግጥ እንዳሉት ውስጥ ገብተን ልንፈተፍቱ አይደለም። አዎ አይ ከህገ መንግስት አንጻር ስለሆነ ነው እንጂ እሱማ እኔ ፍትሃ ነገስትን ብዙ ጊዜ አንብቤያለሁ። ቅድም ቆምላቸው እንዳለው ከህግ የበላይነት አንጻር ጥሩ መርሆች ውስጥ አሉ፣ ከፍትህ አንጻር ጥሩ መርሆች አሉና ብዙ ጊዜ ታሪካዊ ነገሮች ሳነብ ከፍትህ ከሰብአዊ መብቶች ጋር በተያያዘ ብዙ ጊዜ ክብረ ነገስትን እንዲያውም ያነበብኩት አይመስለኝም። ላይክ የሆነ ቬግ አይዲያ ነው ያለኝ። ነገር ግን ከህገ መንግስት አንጻር ከህገ መንግስትነት አንጻር የተሻለ ህገ መንግስት ሊባል የሚችል ከእድሜም አንጻር ምናልባት የተጻፈው መች እንደሆነ ባላቅም ምናልባት ከክርስትና በፊትም የነበረ እንትን ይመስለኛል። እና መርሁ ምንድን ነው? እንደ ማንኛውም ህገ መንግስት ያቺ ሀገር ምንድናት? ምን ማለት ነው? ኃይል የማስተዳደር ኃይልና ስልጣን ከየት ነው የሚመጣው? ለምን የሚለውን የሚገዛ ዶክመንት ነበር። ከዶክመንት ከመሆኑ በፊት ምናልባት በአፈ ታሪክ ቤተ ክርስቲያን ውስጥም ቤተ መንግስት ውስጥም የነበረ ዶክመንት ነው እና የሆነ ጊዜ ላይ ብቻ ተሰብስቦ እንደ ብሉይ ኪዳን ማለት ነው ተሰብስቦ እንትን ያለበት እንትን ነው እና ሀሳቡ ምንድን ነው? ኮቨነንት ከፈጣሪ ጋር ውል ነው። ኮቨነንት ከፈጣሪ ጋር ውል የመግባት አይነት እንትን ነው። በእርግጥ ከዘመነ ሐዲስ በኋላ ነው ፍትሐ ነገስት የመጣው እንዳሉት ከክርስትና በፊትም ሳይሆን፣ ምክንያቱም ከሱ በፊት የኦሪትም ህጎች ነበሩ፣ ሌሎችም ቅድም እንዳነሳ ናቸው። የጀስቲኒያ የተባለው የባይዛንታይን ንጉስ ነው የዓለማዊውንና የመንፈሳዊውን አንድ ላይ አድርጎ ካጋባው በኋላ ነው ፍትሐ ነገስት የመጣው። ጀስቲኒያን ጋር ስትመጪ ማለት የተለያየ አይነት የህግ ክፍል አለው። ነሰርሊ ጁስቲኒያን የሃይማኖት ተኮር አይደለም ማለት አሁን ዩስ ጀንቲየም የሚባል አለ። ዩስ ጀንቲየም ከጠቅላላውን የሮምን ግዛቶች ማለት ቅኝ ግዛቶች ብንላቸው ይቀላል፣ ከሮማውያን ውጪ ያሉትን ማለት ነው፣ ከተገዥዎች ውጪ ያሉትን የሚገዛ ነው ዩስ ጀንቲየም። ስለዚህ አሁን ዓለም አቀፍ ህግ የሚባለውን ያክል ሮም በጣም በስፋፋችበት ጊዜ የነበረ ነው። በሌላ በኩል ደግሞ ዩስ ሲቪል የሚባለው ደግሞ አለ። ዩስ ሲቪል እና ዩስ ናቹራል የሚባላል እና ዩስ ሲቪል እና ዩስ ናቹራሎቹ የሮማውያንን ለየት ያሉት ዜጎቹን ነበር። ይሄ ሲቲዝንስ እና ሰብጀክትስ የምለዋል አይደለም፣ ዜጎቹና ተገዥዎቹ ምን ሶ ዜጎቹን የሚገዛው ነው። የጁስቲኒያን ዋናው አስተዋጽኦ ምንድን ነው? በፊት ባልነበረ መልኩ ህጎችን አደራጅቶ በስነ ስርዓት ኮዲፋይ አድርጎ በእያንዳንዱ ህጎች መርህ ወጥቶላቸው ደንቦች ወጥተውላቸው በዛ መልክ አደራጅቶ ለሮም ተገዥዎችም
ለራሱ ዜጎችም ጭምር ያወጣው መሆኑ ነው። ግን ኢቨንቹአሊ እንዳልሹም ያው ወደ ግብጽ ሲመጣ እስክንድሪያዋ እንትነች የተረጎመችው ወደኛ ማለት ሲመጣ ቅብጥ የሚባለው ማለት ነው። በ642 አካባቢ ነው የተተረጎመው። መልካም ባይዘስ ለዘመናት እኮ በግዕዝ ነበር የተረጎመው የነበረው። አባ ጳውሎስ ጻድዋ ናቸው። ወደኛ ከመጣ በኋላ ወደ ግዕዝ ነው የተተረጎመው ማለት ነው። ካርበኛ ወደ ግዕዝ ነበር የተተረጎመው። ምንድነው እኔ ወደ ኋላ የወሰድኩት ነው መሰለሽ። ምናልባት እንዳልኩሽ ምንድነው ክብረ ነገስትን አላነበብኩትም፣ ግን ከመጻፉ በፊት በአፈታሪክ ደረጃ የነበረ ግን ይመስለኛል። ለምን ቤዚክ የሆነውን የምንድነው የአትሊስት የኖርዝ ኢትዮጵያን ህገ መንግስት የያዘ ከመሆኑ አንጻር ሐሳቡ ምንድነው ውስጡ የሚንጸባረቀው ሐሳብ ንግስተ ሳባ ከሰለሞን ጋር ባደረገችው ግንኙነት እና በተወለደው ልጅ ምክንያት ልጁ ወደ እስራኤል ይሄድና እዛ ለመግዛት ይሞክራል ወር እንተና ያረጋልና ከዛ በኋላ ያንን ከእግዚአብሔር ጋር ያለውን ውል ከእስራኤል ህዝብ ጋር የነበረውን ውል እዚያ አምጥቶ ይፈጽማል ከእግዚአብሔር ጋር ነው ሐሳቡ። እና ያ ሐሳብ ቤዚክሊ የንጉሰ ነገስቱ ጀስቲፊኬሽን የ ሆል ኮንስቲቱሽናል ስትራክቸሩ እዛ ውል ላይ የቆመ ነውና ንጉሶቹ ከእግዚአብሔር ጋር ወላላቸው፣ ህዝቡ ደግሞ ግዴታ አለበት ያንን ውል የማክበር። እና ህዝቡ ምንድነው እንዲያውም ህዝቡ ብዙም ሬሌቫንስ የለውም። ንጉሶችና የንጉስ ቤተሰብና እዝጌር መሃል ያለ ውል ነው። ንጉሶቹ እዝጌርን ህግ ሲያከብሩ ውሉን አከበሩ ማለት ነው። ካላከበሩ ደግሞ እዝጌርም ውሉን አላከበራችሁም ብሎ እንትኑን ፌቨሩን ይከለክላቸዋል። ከዛ መሸነፍ ይጀምራሉ። ወይ ጎርፍ ይመጣል፣ ማአት ይመጣል ነው የሚባለው። ሶ ያ ነበር ሐሳቡና ክብረ ነገስት ነው። ክብረ ነገስት ፍትሐ ነገስት ግን ቅድም እንዳነሳ ነው ከዚህ ይለያል። ከዓለማዊ የሆነ ህግ ስለጨመረ ኢትዮጵያም ውስጥ በአጼ ዘርዓ ያዕቆብ ጊዜ መስለኛል ገብቶ ጥቅም ላይ የዋለው። እንደተባለው የንጉሶች መወሰኛ ሁሉ ይሉታል እንደ ህግ ሲነሳ ንጉሶች። ፍትሐ ነገስት ወይስ ክብረ ነገስት? ፍትሐ ነገስት። እሺ። አዎ ኢቭን ከዓለማዊውም የተጨመሩ ህጎች ቢኖሩም ስቲል ያው የንጉስታቱ ስልጣን ከነገስታቱ ልጆች ወይም ከልጅ ልጆቻቸው አይወጣም እስከ ቀዳማዊ ኃይለ ሥላሴ ድረስ የነበረው ህገ መንግስትም ቢሆን ከዚሁ የራቀ አልነበረም። ይህንን ያነሳሁት እንደው እንደ መንደርደሪያ እንዲሆን ነው። ህግጋት ከሰማይ አልወረዱም ወይም ዝም ብሎ በአንድ ጊዜ ተነስቶ የመጡ አይደሉም። ብዙ መንገዶችን አልፏል። በአጠቃላይ ህገ መንግስት ስንል ምን ማለታችን ነው? በርካቶች መንግስት ከህዝብ ጋር ያለውን ግንኙነት የሚወስን ወይም የሚበይን ነው ወይም ደግሞ ከህዝብና ህዝብ መካከል ያለውንም ነገር የሚበይን ነው ይላሉ። እናንተ ባለሙያዎች ስለሆናችሁ እኛ እንደ ለይማን ይህን ብንረዳም ህገ መንግስት ስንል ምን ማለታችን? ያው ህገ መንግስት ሲባል እኔ የምረዳው የአንድን ሀገር የፓወር ግንኙነቶችን ዲፋይን የሚያደርግ ኢንስትሩመንት አርጌ ነው የማየው። እና ከህግም አልፎ ሶስት ነገርን ይይዛል ብዬ ነው የማስበው። ህግ ሳይዱን ስታዩ ፓወር ሪሌሽንሺፕስን ከፌደራልና ስቴቶች የፕሬዝዳንቱን የጠቅላይ ሚኒስተሩን የፓርላማ እያለ የተለያዩ ፓወሮችንና የኃይል ክፍፍሎችን የሚያስቀምጥ ዶክመንት አርጌ ነው የማየው። እና ከምንድነው ከኃይል ክፍፍሎችን ከማስቀመጥ ባለፈ ደግሞ የአገሪቷን ምንነት የሚያውጅ ዶክመንት ነው። ይሄ ሳይድ ህጋዊ ሳይዱ ሳይሆን ምንድነው ከህግ በላይ የሆነ ዶክመንትና ቅድም አሁን ክብረ ነገስት ስንል ከእግዚአብሔር ጋር የነበረ ውል አይነት ዶክመንት ነው ስንል ዘመናዊ ህገ መንግስቶቹም አገሪቷ ምን ማለት እንደሆነች ዲፋይን የሚያደርጉ ኢንስትሩመንቶች አርጌ ነው የማየው። እና ከዚያ አንጻር ከተጻፈው ህገ መንግስትም ውጭ ነው የማየው ማለት ነው። እና እንዲያውም እንዲያውም ፎከስ የማደርገው ብዙ ጊዜ ያልተጻፉት ህጎች ወይ ደግሞ የህገ መንግስቱ አካላትን ነው ብዙ ጊዜ ፎከስ የማደርግባቸው። እና ሶ ህገ መንግስት አገሪቷን ምንነት ዲፋይን የሚያደርግ ዶክመንት ነው። አገሪቷ ውስጥ ያሉ የኃይልና የፓወር ሪሌሽንሺፕስን ዲፋይን የሚያደርግ ኢንስትሩመንት አድርጌ ነው የማየው። በሶስት መልክ ማየት የሚቻል ይመስለኛል። አንደኛው አሁን አባድር ያለው የስልጣን ክፍፍልን የሚመለከተው ነገር ነው። ስለዚህ በአስፈጻሚው በዳኝነት አካሉ በህግ አውጭ መካከል ያለው የስልጣን ክፍፍልን የሚወስን
ሰነድ መሆኑ አንደኛው ነገር ነው። እሱም ብቻ ሳይሆን አንደኛው ሌላኛውን የሚቆጣጠርበት ቼክ ኢን ባላንስ ምን ለውንም ስርዓት የሚያበጅ መሆኑ አንደኛው ነገር ነው። በተማሳይ ደግሞ በተዋረድ ደግሞ ስናየው ተዋረድ እንኳን maybe ለሃዳዊ ይቀላል መስለኝ ለምሳሌ በዋናው በማዕከላዊ መንግስትና በክፍለ ሀገሮቹ መካከል በፌደራል ስርዓት ደግሞ ከሆነ በፌደራል መንግስቱና በክልል መንግስታቱ መካከል ያለውንም ግንኙነት ጭምር እንደዛ የስልጣን ክፍላቸውን የሚወስን ሰነድ ነው። የመንግስትን ስልጣን ዲፋይን የሚያደርግ የሚበይን ያልሽው ቃል ተተክል መስኛና መንግስት ራሱ ቅቡልነቱን የሚመሰረትበት ሰነድ ነው። ከዜጎች መንግስት ዜጎችን ታዘዙኝ ሲል ለኔግ ተገዙ ሲል መሰረት የሚያደርገው ያቆቆመው ንግ መንግስት ነው። ሶ በተግባር ስታየው መንግስት ተላየ መልክ ማለት ጡንቻ ያለው አካል ለቆቆመው ይችላል። ነገር ግን ኢቭን ጡንቻ ያለው አካልም ራሱ ቢሆን ስልጣን አለኝ ስልጣን ይመነጫል ብሎ የሚያስበው እና የሚከራከረው ተገ መንግስቱ ነው። ጡንቻው ምኖራ ማለት ነው። ስለዚህ በዛ መልክ አይሹ የስልጣን መነሻ ነው መሰረት ነው ብሎ ማሰብ ይቻላል። በሶስተኛ ደረጃ እንግዲህ ከዜጎች አንጻር ደግሞ ስናየው በዜጎችና በመንግስት መካከል ያለውን ግንኙነት የሚወስን ሰነድ ነው። በተለይ ደግሞ ዜጎች መንግስት የህዝብን ጥቅም በማስከበር ስም ሊገድባቸው የማይገባ ጣልቃ ሊገባባቸው የማይገባ መብቶቻቸውን የሚደነግግ ነው። ስለዚህ በመንግስትና በዜጎች መካከል ያለውን ቀይ መስመር የሚያሰብርም ሰነድ ነው። በዛው መጠን በተለይ ሰብአዊ መብቶች የምንላቸው በህገ መንግስቱ እውቅና አግኝተው ምንጫቸው ህገ መንግስቱ ቢሆንም ማለት ነው እውቅና አግኝተው በሚካተቱበት ጊዜ ዜጎች አይ በተቋቋመበት ህገ መንግስት መሰረት የኔን መብት ማለፍ አትችልም መሸራረፍ አትችልም ብለው የሚሟገቱበት የመብታቸው መሰረት የሆነ ህገ መንግስት ነው አድርበ ብሎ መሰል ይችላል። ሶ ለኃይል ገደብም የሚያስቀምጥ መሰረቱ የኃይልን መገደብ ነው። ኃይልን ጀስቲፋይ ማድረግም ለኃይል መሰረትም መሆን ነው ኃይልንም መገደብ ነው at the same time። የመጀመሪያው የተጻፈ ህገ መንግስት ተብሎ የሚነሳው በታሪክም የተመዘገበው በ1923 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ዘመነ መንግስት የታተመው ህገ መንግስታችን ነው። እንግዲህ እሱኛው ህገ መንግስት በድሮንድ ተክለ ሃይማኖት ተክለ ማርያም በርካቶች ከጃፓን የተቀዳ ነው ብለው ያነሱት ነበር። እንደዚህ ሆኖ ሁሉን የሚመርጡት የነበሩት ንጉሱ ነበሩ። ያው እዛው ህገ መንግስት ላይ የረቀቀው ነው የህገ መምሪያ ፕሬዝዳንቶቹን የሚመርጡት ንጉሱ ናቸው። ስልጣን ቀድም እንዳነሳ ነው ከንጉሱ ልጆች ወይም ልጅ ልጆች እንዳይወጣ የተደነገገበት ህግ ነው። ቀጥሎ በ1948 ላይ ይሄው ህገ መንግስት ተሻሽሎ ነበር። የተሻሻለበት ሁለት ምክንያቶች ነበሩ። አንደኛው ዘመናዊ ገጽታ ለኢትዮጵያ ለመስጠት የሚል መነሻ ያለውና ሁለተኛው ደግሞ ኤርትራ በርካታ አመታት ከኢትዮጵያ ተነጥላ ስኖር ስለነበር ስትመለስ በኮንፌዴሬሽን ለማስተዳደር ያለመ ነው። ይሄን ማነሳው ለምንድን ነው? ከዛ በኋላ ብዙ ህገ መንግስቶች መጥቷል። ያው የደርግ ህገ መንግስትም ይሄንን ተከትሎ መጥቷል። ከዛ ደግሞ ያው የደርግም ከ1979 እስከ 1980 መጀመሪያ ሲረቀቅ የነበረበት ከ80 እስከ 83 ድረስ ነው ጥቅም ላይ የዋለው። የብሔር ብሔረሰቦች ጥናት ኢንስቲትዩት ሁሉ የተካተተበት ምናልባትም በርካቶች እንደሚያነሱት ለብሔር ብሔረሰቦች አሁን በርካታ ምሁራን ምናልባት ይሄኛውን የፌዴሬሽን ህገ መንግስት እንደ ትልቅ ሰክሰስ እንደ ትልቅ ውጤት የሚታየው በሱ ነው። ነገር ግን ከመንግስቱ ኃይለ ማርያም ጀምሮ የተጀመረም ነው ይላሉ። እንዶ ሶስቱን ህገ መንግስቶች በወፍ በረርም ቢሆን አንዱ ካንዱ ምን ለያቸው ያለው ላይስ ያሻሻለን እየጨመረን ያልሄድ ነው ለምንድን ነው? የበርካቶች ጥያቄ ይመስለኛል። ትናንትና የተመሰረቱትና አሜሪካን እንኳን 300 አመት 300 አው ለ300 አመት ገደማ ህገ መንግስታቸው ሰባት ጊዜ ተሻሽሏል። ሰባት ጊዜም የተሻሻለው ወዲያው እንደመጡ ነው እንጂ ለበርካታ አመታት ባንዲራቸው ላይ ኮከቦቹ ይጨምራሉ እንጂ እንደዚህ ኪያስ የሚፈጠር የሚያጣላ ማያስማማ ነገር ሲፈጠር ታይቶ አይታወቅም። ደቡብ አፍሪካም እንደዚሁ ተመሳሳይ ነገር ነው ያለውና የኛ ሀገር መሰረታዊ ችግር ምንድነው? ሁል ጊዜ መንግስት በተቀየረ ቁጥር እንደ አዲስ ህገ መንግስትስ ምናወጣው? ምናልባት የነገስታቱ በነገስታት የተቃኘ ስለሆነ የደርግ ዘመነ መንግስት የነበረውም በሶሻሊስት ርዕዮተ ዓለም የተቃኘ ስለሆነ የኛው ደግሞ እንግዲህ አብዮታዊ ዲሞክራሲ ምናየው ነው የሚሆነው። ለእናንተ ነው የምሰጠው። ምንድነው አንድነታቸው የሚያለያያቸው? እንመልከታቸው። በ1923ቱ ህገ መንግስት ቀደም እንዳልሽው ዋናው መሰረታዊ ዓላማው ስልጣን መንግስትን የማስተዳደር ህዝብን የመግዛት ስልጣን የነገስታቱ ሀረግ ከነገስታቱ የዘር ሀረግ እንዳይወጣ
መወሰን ነው ዋናው ነገር። በርግጥ ገመንግስቱን ያረቀቁት በጅሮንድ ተከላውሪያት ተከለማርያም ከኢትዮጵያም ውጪ በአቲም በሶቪየት ህብረት እንደም የዶስቶቭስኪ የደራሲ ታወቀው የራሽያ ደራሲ የዶስቶቭስኪ ፋሚሊም ጭምር ጋር ያደጉ ናቸውና ብዙ አውሮፓ ሀገሮችንም ስልጣኔ ያዩ ናቸው። በመሰረተ አስተሳሰባቸውም የሪፐብሊካኒዝም ምንለው ነገር ከሞላ ጎደል የሚያራምዱ ናቸው። ማለት ህዝብ በተወካዮቹ መተዳደር አለበት የሚለው ነገር ይሄ እንደም የሚያሳየው መጽሐፋቸው ላይም አውቶባዮግራፊያቸውን አይተሽት ሆነ ባንድ ወቅት ከእስታቸው ደግሞ ተቃራኒ ራስካሳ ኃይሉ ይባሉ ራስካሳ ኃይሉ ናቸውና እሳቸው ህዝቡ በሚወዳቸው በሚወዱት ባላባቶቹ መተዳደር አለበት የሚሉ ናቸው። እና ሲከራከሩ እንግዲህ በጅሮን ተከላዋሪያትን እኛ ምን አገባን በሰው ሎሌ ይሏቸዋል። እና የማን ሎሌ ነኝ ይላሉ ሰውየው። አይ የተፈሪ ሎሌ ነህ ይላሉ። ያኔ ራስ ተፈሪ ናቸው አይደል ስላሴ። ከዛ በኋላ ሰውየው በሳጩና ራስ ተፈሪ ጋር ሄዶ ጠይቋቸዋል። እርሶ የኔ ሎሌ ነው ብለሃል እንዴ ይሏቸዋል። እና እንዴታ ጥንትም ያባቴ አሁንም የኔ ይሏቸዋል። ከዛ ተቆጥተው ነው የሚናገሩት ተከላዋሪያት መጻፋቸው ላይ የለም እኔ ሎሌነቴ ለኢትዮጵያ ለጅምላነቷ ነው ለርሶ አይደለም ይሏቸውና ኢትዮጵያ ጅምላነቷ የምትለው አገላለጽ የሪፐብሊካን ኮንሴፕት ጽንሰ ሐሳብ የምትመለከት ነገር ነች። አይ ቲንክ መሰረቱና በዛ መልክ ነው ከጃፓንም ሲያመጡት ኢትዮጵያ በስልጣኔ እንድታድግ ያስችላታል ብለው በማሰብ ነው። ነገር ግን ንጉሱ ብዙ ነገር ቀይሮታል እና እሳቸው በጅሮን ተከላዋሪያት የተጻፉት ህገ መንግስትና መጨረሻ ላይ ህገ መንግስቱ ነው የጸደቀው በጣም የተለያዩ ናቸው እሳቸውም ይናገራሉ። ስለዚህ የ1923ቱ ህገ መንግስት ፍጹማዊ ዘውድ አገዛዝን በደንብ የሚያሰፍን ለዛም ህጋዊ እውቅናና መሰረት የሚሰጥ ነው በመሰረቱ ማለት ነው። እንዳልሽው የህግ መወሰኛና ህግ መመሪያ ምክር ቤቶች ተቋቁመዋል። ይሁን እንጂ እዛም ላይ ቢሆን በጣም የተገደበ ነው በተለይ የህግ መመሪያው ስልጣን። የህግ መወሰኛው ሞር ስልጣን አለው፣ ምክንያቱም የህግ መወሰኛው አባላት በንጉሱ ነው የሚሰየሙት። የህግ መመሪያው አይ ቲንክ መጀመሪያ ህግ መመሪያውን በንጉሱ ነበር የሚወሰኑት የሚሰየሙትና እሱ ላይ በጣም ብዙ ክርክር ነበር። ለምንድን ነው ህዝብ መምረጥ ያለበት? ለምን ባላባቶች በቀጥታ አይሆኑም? ፕሬዚዳንቱን ራሱ የሚመርጡት ንጉሱ ናቸው። እስከመጨረሻው ንጉሱ ሊመርጥ ነው ያሉት። የ1948ቱ ጋር የሚመጣበት ጊዜ ከ1948 በፊት የኢትዮጵያ ኤርትራ ፌዴሬሽን ሰነድ አለ ራሱ የፌዴራል ኮንስቲቲቭ አክት የሚባለው ማለት ነው። እሱ ላይ ነው ሞር የተሻለ በተለይ ለሰብአዊ መብቶች እውቅና የሚሰጥ ነገር የመጣውና ምክንያቱም ኤርትራ በተነጻጻሪ ከኢትዮጵያ ጋር ስትያያን ጊዜ በእንግሊዝ ስር ነበር የምትተዳደረው፣ በእንግሊዝ ሞግስነት ነበር የምትተዳደረው። ፖለቲካ ፓርቲዎች ነበሯት፣ የፖለቲካ ነጻነት ነበረ፣ የተለያዩ እንቅስቃሴዎችም ነበሩ፣ ሀሳብ ነጻነት፣ የመግለጽ ነጻነት ነበርና የተሻለ እርምጃ ነበር በዚህ ረገድ። ኢትዮጵያ ያው እንደ ድሮ በፊውዳል አምባገነንነት ስር ነበር የምትተዳደረውና ኤርትራ መሻሻል አሳይታ ስለነበረ ከኤርትራ ጋር ያለውን እንትን እኩል ለማድረግ ቢያንስ በህግ ደረጃ ታስቦ የተዘጋጀ ነው ባንድ ወገን እንዳልሽው። ሁለተኛ ግን ለየት የሚያደርገው ነገር አይ ቲንክ 1948 ህገ መንግስት በዝርዝር ሰብአዊ መብቶችን የደነገገ ህገ መንግስት ነው። ቡሩም ውስጥ ብዙ ነገር እነኚህ ሊበራል ኮንስቲቱሽንስ ከምንላቸው ከምዕራባውያን ህገ መንግስቶች የተቀዳ ነው እና በጣም እንትን ያለው ነው። ግን አንደኛው ገደብ ሆኖ በኋላም በደርግም ገደብ ሆኖ የዘለቀው ነገር ምንድን ነው? የፖለቲካ ፓርቲ የማቋቋም መብት አይፈቀድም፣ በዛን ጊዜ አልነበረም። ኤንድ የንጉሳዊ ስልጣንም ያው ከዛ ሲዘራረግ አይወጣም ምንም ቢሆን ማለት ነው። የህግ መወሰኛውም የህግ መመሪያው ምክር ቤት ስልጣን በጣም ሰፍቷል። ህግ መወሰኛውም በንጉሱ የሚሰየም ቢሆን ስቲል ስልጣን አለው እና ህግ መመሪያው በተለይ ፓርላማ የሚባለው ያን ጊዜ የህግ መመሪያው በጣም ወደ መጨረሻ አካባቢ በተለይ በጣም አክቲቭ ነበረ። በጣም ብዙ ህጎችን የመሬት ይዞታ ህግ ላይ ጭምር ማሻሻያዎች ላይ በጣም ብዙ ክርክር የሚደረግበት ነበር እና ፕሮባብሊ ከዛ በኋላ ከነበሩት ፓርላማዎች የተሻለ እንቅስቃሴ የነበረበት ብሎ መውሰድ ይቻላል፣ የለውጥም ጊዜ ስለነበረ ማለት ነው። የደርግ ህገ መንግስት ያው ሽግግሩ ከዘውድ አምባገነንነት ወደ ወታደራዊ አምባገነንነት የተደረገበት ነው በአንድ ወገን። በሌላ ወገን ያው ማርክሲዝምን የተቀበለ ስለነበረ ያው ምንድን ነው የሚባለው የወዛድሩ አምባገነንነትን መርህ ያደረገ ነው። በእርግጥ በሀገራችን ብሮ ወዛድር 50 ሺህ ማይሞላ ይመስለኛል እኔ ግን ስለዚህ እሱ ስለሆነ ያው አሁንም አንድ ፓርቲ የኢትዮጵያ ሰራተኞች ፓርቲ ብቻ ገዢ ፓርቲ ሆኖ እንደሚቀጥል የሚደነግግ ነው። ከዛ በመለስ ግን በርካታዎቹ መብቶች አገን እሱ ላይም በደንብ በዝርዝር
የተቀመጡ ናቸው። በህዝብ በማወያየትም በየቀበሌው እንዲወያይ በማድረግም የመጀመሪያው ነው ይመስለኛል። የመጀመሪያው ነው ግን እሷትን እንደውም ጥሩ ነጥብ ያነሳሽ አሁን ምንድን ነው ችግራቸው የሚቀያየሩበት ላልሽው አይ ቲንክ መሰረት የሚሆን ነገር ይመስለኛል። መሰረታዊ ችግራቸው ይዘታቸው ብቻ አይደለም፣ ማርባት ይዘታቸው አይደለም። በአብዛኛው ከ48 ዓመተ ምህረት በኋላ 48ቱን ጥምረሽ የ80ውንም አሁንም ያለው ህገ መንግስት ቢሆን ጥያቄ የሚነሳበት ህገ መንግስቱ የጸደቀበት የወጣበት የተረቀቀበት ሂደት ነው። ሶ መሰረታዊ ጥያቄው ምንድነው? ህዝብ ማወያዩ አወያየው ይበል ወይም በሌላ መንገድ ያደርገው፣ መሰረታዊ ነገር ገዢው ወገን በዛን ጊዜ ወይም ገዢው ፓርቲ በተለያየ ጊዜ የራሱን ፍላጎት የሚያስፈጽምበት መሳሪያ ነው ወይስ ከህዝብ ፍላጎት የመነጨ የተለያዩ ሀሳቦችን አስተያየቶችን ያካተተ ነው? ስለዚህ እነኛ ውይይቶች መደረጋቸው በሚሊዮን የሚቆጠሩ ሰዎች መወያየታቸው ብቻ አይደለም፣ የደርግም ተወያይቷል እንደልሹ። ነገር ግን የውይይቶቹ ጥራት ኳሊቲ ምን ይመስል ነበር የሚለው አንደኛው ነገር ነው። ሁለተኛ ውይይቶቹን ተከትሎ ምን ማሻሻያ ተደርጓል? ከህዝቡ በመጣው ግብረመልስ የሚለው ነገር መሰረታዊ ነገር ነው ወይስ ለይስሙላ ውይይት ተደረገ መጀመሪያው የነበረው ህገ መንግስት እንዳልጸደቀ የሚለው ነው? ቲንክ አሁንም ያለውን ህገ መንግስት ጥያቄ የሚያስነሳበት የማርቀቁ ሂደት እና የህዝቡ ተሳትፎ ትርጉም ያለው ነበር ወይስ አልነበረም ከሚለው ጋር ተያይዞ ነው። ከኮንቴንቱ በላይ ከይዘቱ በላይ እዚህ ጋር የረሳናት ተነግራ እንድታልፍ ከ1983 ግንቦት 20 ጀምሮ ምናልባት ከ84 እስከ 87 ድረስ ለአራት ዓመት ተኩል ያገለገለ የሽግግር እንደዚህ ህግ ቻርተር ነበረ። እንዲያውም ባልንጀራህን እንደ ራስህ ውደድ የሚባለው የመጽሐፍ ቅዱስ ጥቅስ ቻርተሩን እንደ ራስህ አድርገው ውደድ ድረስ እየተባለ ይቀለድበት የነበረ ቻርተር ነው። ያው እንደ ህግ የምንተዳደርበት ስለነበረ እንዳንዱ ተደርጎ የሚታይ ከሆነ ብዬን ያነሳሁት አራት ዓመት ተኩል። አዎ ነው ቻርተሩ። ኢንፋክት ወል ቻርተሩን በወቅቱ የነበረ ሽግግር መንግስት ሶታል የስልጣን ገደቡን በተመለከተ እንደገባ 2 ዓመት አካባቢ ነው አይደል የስልጣን ገደቡ፣ ግን ከዛ በላይ 1 ዓመት ከምናምን ጨምሯል። ግን ቻርተሩም የነበረው መሰረታዊ ነገር ምንድነው? የዩኒቨርሳል ዲክላሬሽን ኦፍ ሂማን ራይትስ የምንለውን ሁሉን አቀፍ የሰብአዊ መብቶች ቃል ኪዳን ሰነድ በ1948 እንደ አውሮፓውያን አቆጣጠር የጸደቀውን በተባበሩት መንግስታት የጸደቀውን የመብቶች የሰብአዊ መብቶች መግለጫ የቻርተሩ አካል አደረገው። ስለዚህ ልክ አሁን እንዳለው ህገ መንግስት በዝርዝር መብቶቹ ባይቀመጡም እንዳለ ቻርተሩ ላይ ያሉት መብቶች በሙሉ ገቡ ማለት ነውና በዛ መጠን ዜጎች መብታቸውን እንዲጠይቁ እንዲጠቀሙ የተሻለ ነጻነት የፈጠረ ነገር ነው። ከእንትኑንም አወቃቀሩን ስታዩ የቅቡልነት ችግር ነሰበታል። ምክንያቱም ሽግግር መንግስቱ የተመሰረተው በታጣቂ ኃይሎች ነው ቤዚካሊ። እነኛ ፖለቲካ በርካታዎቹ ፖለቲካ ፓርቲዎች በአንድ ጀንበር የተመሰረቱ ናቸው እዛ ውስጥ የገቡት። ግን ዋናው ኃይል ያው ህወሓትና ህወሓት ያደራጀው ደግሞ ኢህአዴግ የሚባለው ኃይል ነው። ከዛ ኦነግ አሉ። ስለዚህ ቤዚካሊ ቻርተሩ የነኚህ መንግስትን ገልብጠው የጣሉ ታጣቂ ኃይሎች ስምምነት ነው ቤዚካሊ። ስለዚህ እንደ ሌሎቹ ለምሳሌ እንደ ደርጉም ህገ መንግስት እንኳ ከህዝብ ፍቃድ እንትኑን ህጋዊ መሰረቱን የሚያገኝ አልነበረም። እዛ እሱ ግን ሽግግር ነው ስሙም እንደሚጠቅሰው ወደ ዋናው ህገ መንግስት እስከሚኬድ ድረስ የስራ ሰነድ ተደርጎ ሊወሰድ የሚችል ነው። ምናልባት ተመሳሳይ ከቻርተሩ ተመሳሳይ የሆነ ሌላ ዶክመንቶች የደርግ መሬት ላራሹ የቤት የክራይ ቤቶች ነው ወይ የከተማ ቤቶች አዋጅ ምናምን የሚባሉት እነሱንም እንደ ህገ መንግስት እንደ ቻርተሩ ሁሉ ጊዜያዊ ህገ መንግስት አድርገን ማየትም እንችላለን። ምንድነው ቁምላቸው ያላነሳው ቀደም ያነሳሽው ጥያቄ ላይ ያላነሳው ነገር ላንሳና ዝርዝሩ ላይ እስማማለሁና እነዚህ ህገ መንግስቶች ሁሉም የነበራቸው አፕሮች ከዚህ በፊት ያለውን ሙሉ ለሙሉ ጥሎ አዲስ መጀመር ለምን ሆነ የሚለው ላይ የሚመስለኝ ምናልባት ኢትዮጵያ አሁንም እየተወጣች ያለችው ሾክ አንድ እንደ ሀገር እንዲያውም አንድ ምንድነው ከፍትሐ ነገስትና ክብረ ነገስት ብቻ ሳይሆን ብዙ ህገ መንግስቶች አንድ ላይ የመጡበት ኢንስታንስ አለ። ሶ ከምኒልክና ኃይለ ሥላሴ ጊዜ ያ ሾክ ያ ትልቅ ሾክ ነው ሲስተሙ በጣም ሰፍቷል እና ያንን አኮሞዴት የማድረግ እንዴት አድርጋለሁ የሚለው እንትን ላይ ትልቅ አሁንም ቢሆን
አሁንም ቢሆን አገሪቷን እንትን ያደረገ ያለው ያልተመለሰ ጥያቄዎች የፈጠረ ሁኔታ አለ። ሶ ያ ሾክ አይ ቲንክ ለማሰብ ቀስ ብሎ ተረጋግቶ ለመሄድ ወይ ዘገምተኛ የሆነ አካሄድ ላለመከተል ምክንያት የሆነ ይመስለኛል። ሁለተኛው ሾክ ደግሞ ዘመናዊነት ነው። አሁን ክብረ ነገስት ለብዙ ሺህ አመታት ነበር ካልን እንደ ክብረ ነገስት አይነት ያለ ሶሻል ኮንትራክት ቀስ ብሎ እንዲያድግ ወይ እንዳያድግ ያደረገው ምክንያት የሚመስለኝ ዘመናዊነት ነው። ከምንሊክ ጀምሮ ግን ስፔሻሊ ከኃይለ ሥላሴ ጊዜ ጀምሮ የዘመናዊነት ሾክን ኢትዮጵያ ፌስ ያደረገችበት ሌላ ሀገራት ሌላ አፍሪካ ሀገራት ቀድመው ከኮሎኒያሊዝም ጋር በነበራቸው ግንኙነት ያንን ፌስ አድርገዋልና ተወረውም ቢሆን የመወረር ሂደት ውስጥ በነበሩበት ጊዜ ይሄ ዘመናዊነት የምትየው አውሮፓ የጀመረው በጣም የበረታ ሳይንሳዊና የጦር መሳሪያ ኃይል ያለው እድገት ከአውሮፓ መጥቶ እነዛን ሁሉ እንገልፍ አድርጎ ኢትዮጵያ የደረሰው እነዛ ጊዜ ነውና እነዛ ህገ መንግስቶች ራሳቸው የዛ መገለጫ ናቸው። ጃፓናይዘሮቹ ወደ ጃፓን መዞር የነበረባቸው ያንን ዌቭ ያንን ማዕበል አይተው ኢትዮጵያ በነበራት አስተሳሰብ በነበራት ቴክኖሎጂ በነበራት የህግ መዋቅር ያንን ልትቋቋም እንደማትችል ገብቷቸው ቶሎ የሆነ ነገር ማድረግ አለብን የሚል ስሜት ስለነበረባቸው ይመስለኛል። እና ሁሉም አሁንም ያለው ህገ መንግስት የዛ መገለጫ ነው። ሞደርኒቲን ወይ ዘመናዊነትን እንዴት አድርገን እንወስደዋለን እንዴት አድርገን እንቋቋመዋለን የሚል ያንን የመመለስ ሙከራዎች ስለሆኑ ይመስለኛል። ሌሎቹ እየመለሱት እዛው ላይ ያሻሻሉ ነው አይደል ይኖሩት? ሌሎቹ አሜሪካን ከ300 አመት በፊት መቼም አሁን ያላትን ቅርጽና ይዞታ ልትይዝ አትችልም። አዎ አዎ። እኛ ግን ሁል ጊዜ ማፍረስ ነው የሚል ወገን ስላለ ነው ይሄ ነው። አይ ምንድነው አሜሪካ ጥሩ ምሳሌ ልትሆን ትችላለች። ግን አሜሪካን ብትሆን ብዙ ሾኮችን እንትን አድርጋለች። ምናልባት ከአሜሪካ ይልቅ አውሮፓን ማየት የተሻለ ይሆናል። አውሮፓ ዘመናዊነትን ስታስተናግድ በጣም ብዙ ጦርነቶች በጣም ብዙ እልቂቶች አይታ ስንት ህገ መንግስት ስንት ጦርነት ስንት ሪቮሉሽን ፈረንሳይ ውስጥ ብቻ ስንት ሪቮሉሽን ጣሊያን እስከ 1950s 1960s ድረስ እኮ አልተረጋጉም። ገና አሁንም አልተረጋጉም እና ሶ ምንድነው የሆነ ተመሳሳይነትም አለው ለማለት ነው። አሜሪካም ቢሆን ህገ መንግስቱን ያሻሻሉ ቀጠሉ። ምናልባት እነዚህ ነገሮች በቀላሉ ኤክስፕሌን ማድረግ ላይቻል ይችላል። ጂኦግራፊ የራሱ ኢንፍሉዌንስ ይኖረዋል። ምናልባት ሞደርኒቲ የመጣበት መንገድ ወደ አሜሪካ የራሱ ኢንፍሉዌንስ ሊኖረው ይችላል። ግን እነሱም ምንድነው ህገ መንግስቱ ራሱ የመጣው ጦርነትን ተከትሎ ነው። ከዛ በኋላ ሲቪል ዎር ውስጥ ገብተዋል። ከዛም በኋላ ብዙ ፖለቲካል እንትኖች ውስጥ አልፈዋል። እና ያ ይሄ ዘመናዊነት ኦልሞስት ሁሉንም አገር ነው አፌክት ከፊውዳሊዝም ወደ እንትን ወደ ካፒታሊዝም የነበረውም ለውጥ ከዘመናዊነት ጋር የተያያዘ ነውና ኢትዮጵያ ያንን ነበር ፌስ ያደረገችው። ብዙ አፍሪካ ሀገራትም ምንድነው እስያ ውስጥም ብዙ ሀገራት ይሄንን አሁንም እንትን ያደርጉ ያሉ አሉና ኢትዮጵያ አሁንም ቢሆን እሱ ፕሮሰስ ውስጥ ናት። ምንድነው ዘመናዊነት ኢትዮጵያ ውስጥ መጥቷል። ነገር ግን ደግሞ ከሞደርኒቲ በፊት ያሉት የማህበራዊና የባህላዊ እንትኖችም አሉ። ከዛ በኋላ እንዲያውም ብዙ ሰዎች ምን ይላሉ ዘመናዊነትን ሙሉ ለሙሉ ኢትዮጵያ ውስጥ ሳይመጣ እንዲያውም ፖስት ሞደርኒቲ ከዘመናዊነት በኋላ ያለው ሁኔታ እየመጣ ነው፣ ሶስቱንም ልታስተናግድ ነው የሚል እንትን አለ። ሶ ያ ሾክ ምናልባት አንደርስታንድ ከማድረግ አንጻር ለምንድን ነው እንዲህ የተንገራገደች ያለችው ይሄንን ከመቀበል አንጻር ህግን ህገ መንግስታዊነትን ወዘተ ከሚለው አንጻር ምናልባት ዘመናዊነት የሚለው ወር ሞደርኒቲ ኤክስፕሌን በትንሹም ኤክስፕሌን ያድርጓል። አንድ ነገር ልጨምርና ሌላ የህገ መንግስት አንደርስታንዲንግም እንደ ኢንስትሩመንት የማየት ለምሳሌ ቅድም ወደ ክብረ ነገስት ብንሄድ ሌላ የገዳ ስርዓት አይነት እንትኖችም ነበሩ። ብዙ ብዙ ስርዓቶች ነበሩ ኢትዮጵያ ውስጥና ሁሉም የሆነ ቀስ ብለው ኢቮልቭ የሚያደርጉ እንትኖች ኢንስቲትዩሽኖች ነበሩ። ህገ መንግስቶቹ ግን ይህንን ዘመናዊነትን ለማምጣት
የሆነ ነገር ማድረግ አለብኝ ብሎ ሪስፖንሲቢሊቲ ወስዶ በቃ ሌላው አልገባውም በጉልበትም ቢሆን ማስተማር አለብኝ ብሎ በጉድ ፌትም ሊሆን ይችላል ላይሆንም ይችላል ነገር ግን ያ አስተሳሰብ ሁሉም ጀርባ አለ የደርግን ካየሽው ደርግ ያያያለው ህዝቡን ያያየነው ይሄንን ህዝብ እንዴት ነው ወደ ሆነ ቦታ የማሻገረው ብሎ ግን ደግሞ ህዝቡን የማማከርና ከህዝብ የመጣ ህገ መንግስት መጻፍ ጃፓናይዘሮችን ተመሳሳይ ነገር ነው የሆነ ነገር አምጥተው እንደ ሶሻል ኢንጂነሪንግ ቱል ነው የሚጠቀሙት ህገ መንግስቱን ያንን ማህበረሰብ የሚቀርጹበት መንገድ ዘመናዊነትን የሚያመጡበት መንገድ ደርግም ተመሳሳይ እንት ነው የሆነ ቪዥን ታያቸው ከዚህ ውጭ የወጣውን ግን እንደ ጠላት የማየትና የማጥፋት ሶ እኔ ነኝ ትክክለኛው መንገድ ያየሁት የማለት አካሄድ አለበትና ያ ከዛ በኋላ ቻርተሩና አሁን ያለው ህገ መንግስት ጋር ሲመጣ ተመሳሳይ እንት ነው ያለው የሆነ ነገር ታይቶኛል ልክ ነኝ ሌሎቹ ጠላት ናቸው ብሎ ማህበረሰብና ህዝቡን በዛ ህገ መንግስት መርቶ የሚሄድ አይነት እንት ነውና አይ ቲንክ አሁን ምናልባት ከነዚህ ሁሉ ልምዶች በኋላ ምናልባት አሁን ሊሆን ይችላል ዘገምተኛ ለውጥ ሞደርኒቲም ኢትዮጵያ ውስጥ አሁን በደንብ ገብቷል ምንድነው ምናልባት አሁን ይሆናል ያለውን እየደረቡ አፍርሶ ከአዲስ መጀመር ሳይሆን ያለውን እየደረቡ የመሄድ አካሄድ ልንጀምር የምንችለው እንግዲህ የታሪክ ሰው ይበለና እና ያለው